ሰላም የፊደል ቲቺንግ ሚዲያ ቻናል ቤተሰቦች እንደምን አላችሁ? በዚህ ቻናል የአካውንቲንግና ፋይናንስ ትምህርቶች በዝርዝር ይተነተናሉ። እንዲሁም የዩኒቨርሲቲ የመውጫ ሞዴል ፈተናዎች በሰፊው ይቀርባሉ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ቤተሰብ የሆናችሁ ላይክ፣ ኮሜንት፣ ሼር በማድረግ ቪዲዮ ለሌሎች እንዲደርስ ያድርጉ። ለዛሬ ወዳዘጋጀነው ቪዲዮ ስንሄድ የአካውንቲንግና ፋይናንስ የመጀመሪያ ዲግሪ ተመራቂ ተማሪዎች በዚህ ዓመት ዩኒቨርሲቲ መውጫ ሞዴል ኤግዛም ይወስዳሉ። የዚህ ፈተና ከሚዘጋጅባቸው ኮርሶች አንዱ የፋውንዳሜንታልስ ኦፍ አካውንቲንግ 1 ነው። የትምህርት ሚኒስቴር ባዘጋጀው ብሉፕሪንት መሰረት ይህ ኮርስ 5 ቻፕተሮች እና 7 ጥያቄዎች የሚዘጋጁበት ሲሆን ያንዳንዳቸው ቻፕተሮች የተለዩባቸው ኦብጀክቲቮች አሉ፣ እንደዚሁም ነምበር ኦፍ አይተምስ አሉ። በዚህ መሰረት ቻፕተር 1 ኢንትሮዳክሽን ቱ አካውንቲንግ ኤንድ ቢዝነስ 2 አይደንቲፋይ የተደረጉ ኦብጀክቲቮች አሉ። 1 አንደርስታንድ ዘ ሮል ኦፍ አካውንቲንግ ኢን ቢዝነስ ነው። ኤንድ ዘ አዘር 1 ኤክስፕሌን ዘ አካውንቲንግ ኢኩዌሽን ኤንድ ኢትስ ኤለመንት። ሶ እነዚህን ኦብጀክቲቮች ሜጀር የሚያደርግ አንድ አይተም ኩዌሽን ይኖራል ማለት ነው፣ ያው መልቲፕል ቾይስ ማለት ነው። ቻፕተር 2 አካውንቲንግ ሳይክል ኢን ሰርቪስ ቢዝነስ ኢንተርፕራይዝ ነው። በዚህ ቻፕተር 3 ኦብጀክቲቮች አሉ። Understand the step in accounting cycle, know the role of double entry system and worksheet እና ፋይናንሻል ስቴትመንትን ማዘጋጀትን በተመለከተ እነዚህን ኦብጀክቲቮች የሚለኩ 2 ተጨማሪ ጥያቄዎች ይኖራሉ ማለት ነው። ቻፕተር 3 አካውንቲንግ ሳይክል ኢን መርቻንዳይዚንግ ቢዝነስ ነው። በዚህ ቻፕተር አንድ ኦብጀክቲቭ አይደንቲፋይ ተደርጓል። እሱም አንደርስታንድ ዘ አካውንቲንግ ፎር መርቻንዳይዚንግ ቢዝነስ ኤንድ ኢትስ አፕሊኬሽን የሚል ነው። ይሄም አንድ ጥያቄ ይዟል። ሌሎቹ ቻፕተሮች ቻፕተር 4 እና ቻፕተር 5 ናቸው። ቻፕተር 4 አካውንቲንግ ሲስተም ነው። በዚህ ቻፕተር ስለ ማኑዋል ኤንድ ኮምፒውተራይዝድ አካውንቲንግ ሲስተም ዲፈረንስ ኮምፔር የሚያደርግ አንድ ጥያቄ ይኖራል። ዛዘር 1 ካሽ ኤንድ ሪሲቨብል የሚባለው ቻፕተር ነው። በዚህ ቻፕተር በካሽ እና በሪሲቨብል ያሉ ኢንተርናል ኮንትሮል ሜካኒዝሞችን በተመለከተ እና አካውንቲንግ ትሪትመንታቸውን በተመለከተ የሚጠይቁ 2 ጥያቄዎች ይኖራሉ። ባይ ዘ ዌይ ሪሲቨብል በኢንተርሚዲየት ፋይናንሻል አካውንቲንግ 1 አንድ ቻፕተር ሆኖ ይሰጣል። እዛ ላይም የተወሰኑ ጥያቄዎችን ያጠቃልላል። ስለዚህ ሁለቱን አንድ ላይ ኮኔክት አድርጎ ማየትም ሊያስፈልግ ይችላል። ምናልባት በቀጣይ ቪዲዮ የኢንተርሚዲየት ፋይናንሻል አካውንቲንግ 1 ኮርስ ስንሰራ ኢን ዲቴል የምናየው ይሆናል ማለት ነው። በዚሁ መሰረት ወደ ቻፕተር 1 ስንመጣ ቻፕተር 1 አንደርስታንድ ዘ ሮል ኦፍ አካውንቲንግ ኢን ቢዝነስ የሚለውን ለመለካት እንዴት ምን አይነት ጥያቄ ሊዘጋጅ ይችላል ስንል ለምሳሌ ሃው ዳዝ አካውንቲንግ ሄልፕ ዘ ካፒታል አሎኬሽን ፕሮሰስ አትራክት ኢንቨስትመንት ካፒታል የሚል ጥያቄ ልናነሳ እንችላለን። ባይ ዘ ዌይ እችን ጥያቄ ለመመለስ የአካውንቲንግን ሮል ወይም ደግሞ አካውንቲንግ በአንዲት ሀገር ኢኮኖሚክ ዲቨሎፕመንት ምን አይነት ሮል ነው ያለው የሚለውን መለየት ይጠቅማል። እንደምታውቁት አካውንቲንግ ዲፋይን ስናደርገው it is a language of business እንለዋለን ብዙ ጊዜ because በሪሶርስ ፕሮቫይደርስ መካከል ኦር ካፒታል ፕሮቫይደርስ የምንላቸው ኦነርስ፣ ማኔጀርስ፣ ኢንቨስተርስ የምንላቸው አካላት ያላቸውን ሪሶርስ ኢፌክቲቭሊ አሎኬት ለማድረግ ኦር ኢንቨስት ለማድረግ ከተቋማት የሚፈልጉት መረጃ አለ። ኢዝሊ ኮሚኒኬት ማድረግ የሚችሉት አካውንቲንግ ፕሮቫይድ በሚያደርገው መረጃ ነው፣ ኢንፎርሜሽን ነው። ሶ አካውንቲንግ ትክክለኛ ያልሆነ ጊዜውን ያልጠበቀ ሪሌቫንት ያልሆነ መረጃ ወደ ማርኬቱ ኢንጀክት ቢያደርግ ኢኮኖሚው ቶታሊ ይታመማል ማለት ነው። ነገር ግን ታይምሊ የሆነ መረጃ ሪሌቫንት ኤንድ ፌዝፉል ሪፕሬዘንት የሚያደርግ መረጃ ለገበያው ኢንጀክት የሚያደርግ ፕሮቫይድ የሚያደርግ ከሆነ ካፒታል ፕሮቫይደርስ ኢፌክቲቭሊ ያላቸውን ሪሶርስ የሚያዋጣቸው የቢዝነስ አይነት ላይ ኢንቨስት እንዲያደርጉ ያስችላቸዋል። ሶ ካሉት አማራጮች ቤስት የሆነው መልስ ሊሆን የሚችለው ኤ ነው, which is by providing timely, relevant and faithfully represented information provide በማድረግ የካፒታል አሎኬሽን ፕሮሰሱ ኢፌክቲቭ እንዲሆን ያደርጋል ነው። ምናልባት ሌሎቹ ምርጫዎች ላይ የኢፌክቲቭ ካፒታል አሎኬሽን ፕሮሰስ መኖር ወይም ደግሞ የኢንቨስትመንት ካፒታል አትራክት መደረግ ውጤቶች ናቸው ወይም ከሱ ጋር የተያያዙ ናቸው። የኢኖቬሽን መበረታታት፣ የፕሮዳክቲቪቲ መጨመር፣ እነዚህ አይነት ነገሮች ከኢንቨስትመንት ካፒታል ወይም ደግሞ ከኢፌክቲቭ
ካፒታል አሎኬሽን ከመጣ በኋላ ሊኖሩ የሚችሉት ኢፌክቶች ናቸው። ስለዚህ ዳይሬክት የአካውንቲንግ ሮል በመረጃ በኩል መረጃውን ታይምሊ የሆነ ሪሌቫንት እና ፌስፉሊ ሪፕሬዘንት የሚያደርግ መረጃ ፕሮቫይድ በማድረግ በኩል ይሆናል ማለት ነው። በዚህ ቻፕተር ሌላኛው ኦብጀክቲቭ የአካውንቲንግ ኢኩዌሽኑን ኤክስፕሌን ማድረግ እና ስለ ኤሌመንቶቹ ማየት ነው። ምናልባት ይሄን ኦብጀክቲቭ በዚህ ጥያቄ ልንለካው እንችላለን። say for example which of the following accounting equation is not correct? ትክክል ያልሆነው አካውንቲንግ ኢኩዌሽን የትኛው ነው? as you know accounting equation ሶስት ኤሌመንቶች አሉት። አሴት፣ ሊያቢሊቲ ኤንድ ኢኩዊቲ አሉት። so አሴት ጠቅላላ ሀብት is equal to ሊያቢሊቲ በብድር የሚገኝ ሀብት ፕላስ ኢኩዊቲ በባለቤቶች አስተዋጽኦ ሼር የሚደረግ ሀብት ነው። ሶ አሴት is always equal to liability plus equity ነው። it can be also rewrite like this asset which is equal to equity plus liability ነው። by the way ይህን ጥያቄ ለመመለስ በዋናነት ዴፊኒሽናቸውን መረዳትም ያስፈልጋል። ለምሳሌ አሴት ለማለት according to international accounting standard 1 አሴት ብለን የምንጠራው ሪሶርስ ሶስት ነገሮችን ማሟላት አለበት። ነምበር 1 it should be the result of past event or transaction meaning ሪሶርሱ either produce ተደርጎ ነው either purchase ተደርጎ ነው or either donate ተደርጎ የመጣ ሪሶርስ መሆን አለበት ነው። ሁለተኛው it should be controlled by the entity ነው። controlled የምንለው it does not only refers physical possession or legal ownership right. controlled የምንለው having the right or claim to gain the benefit arising from that particular resource ነው። ከዛ ሪሶርስ የሚገኘውን ፊውቸር ኢኮኖሚክ ቤኔፊት የመጠቀም መብት ወይም ደግሞ ያን ሪሶርስ ጥቅም የማግኘት መብት ካለው ያ ኤንቲቲ ኮንትሮልድ አድርጎታል እንላለን። ሌላኛው ፕሮባብል በሆነ ኤስቲሜሽን ሪዝኔብል የሆነ ሜዠርመንት በመጠቀም ፊውቸር ኢኮኖሚክ ቤኔፊት ያለው መሆን አለበት። እነዚህ ሶስት ነገሮች ያለው ያካሟላ አሴት እንለዋለን ማለት ነው። ሶ አሴት ይሄ ጠቅላላ ሀብት የምንለው የተወሰነው በብድር ፋይናንስ ሊደረግ ይችላል። ይሄ ምን ተብሎ ይጠራል? ሊያቢሊቲ የምንለው the claim or the right for creditors የአበዳሪዎች ድርሻ እንለዋለን። whereas ኢኩዊቲ ደግሞ the claim for shareholders or owners ነው፣ የባለቤቶች ድርሻ ነው። ሶ አሴት ኢኳል ቱ ሊያቢሊቲ ፕላስ ኢኩዊቲ ተብሎ ሊጻፍ ይችላል። አሴት which is equal to ኢኩዊቲ ፕላስ ሊያቢሊቲ ተብሎም ሊጻፍ ይችላል። ሊያቢሊቲ which is equal to አሴት ማይነስ ኢኩዊቲ ይለናል። እዚህ ጋር ነው አንዱ ችግር የሚመጣው። ምንድነው? አሴቱ ላይ የመጀመሪያ መብት ያለው ማን ነው ስንል አበዳሪ ነው። say for example ቢዝነሱ ሊኩዊዴት ቢያደርግ የሆነ ጊዜ በተለያዩ ምክንያቶች goes out of the market ቢሆን ከገበያ ውድድር ውጭ ሆኖ ቢዝነሱን ለምሳሌ ቢዘጋ ያሉትን ሀብቶች በሙሉ ሸጦ መጀመሪያ የማንን ድርሻ መመለስ አለበት? የአበዳሪዎችን ድርሻ መመለስ አለበት። ሶ አሴቱ ፕሪፈረንሻል ራይት ያለው አበዳሪ ነው። ሪጂዱዋል ኢንተረስት ያለው ወይም ሰከንዳሪ ራይት ያለው ኢኩዊቲ ነው ወይም ሼርሆልደርስ ነው። ሶ ማትማቲካሊ ወይም ደግሞ አካውንቲንግ ኢኩዌሽኑን ላይክ ዚስ ልናስቀምጠው አንችልም። ምክንያቱም ይሄ ማለት ሊያቢሊቲ ማለት ይለናል which is equal to አሴት ማይነስ ኢኩዊቲ አሴቱ ላይ ፈርስት ኢኩዊቲ ከተቀነሰ በኋላ ነው። ይሄ ትክክል አይደለም። የአካውንቲንግ ኢኩዌሽኑን ኮንሰፕት ቫዮሌት ያደርጋል ማለት ነው። ይሄኛው ዲ ግን ትክክል ነው። ኢኩዊቲ ማለት አሴቱ ላይ የአበዳሪዎች ድርሻ ከተቀነሰ በኋላ ነው ይለናል። ሶ ዲ ትክክል ነው ማለት ነው። መልሱ ፎልስ ስለሚለን ትክክል ያልሆነው ስለሚለን ሲ ትክክል አይደለም። for this objective during 2020 your company's asset decreased by 500 and its liability decreased by 900. The question is what would be the effect on equity? So to do this, write asset equal to liability plus equity, and during the period asset has decreased by 500,000 and liability has also decreased by 900,000. so what would be the effect on equity? look asset part 2 በ500 ከቀነሰ right hand side የሚባለው liability plus equity የሚባለው side must be also decreased by 500,000 because a transaction always have a dual effect at least. so
ሲንስ ሊያቢሊቲ በ900 ከቀነሰ ኢኩዊቲ በ400 መጨመር አለበት። ምን ለማድረግ ኔት ኢፌክቱ የኢኩዊቲ እና የሊያቢሊቲ ኔት ኢፌክት በ500 ዲክሪዝ ይሆናል። እዚህ ጋር 900 ኔጌቲቭ አለን። ሶ እዚህ ጋር 400 ፖዚቲቭ አለን። 900 ኔጌቲቭ 900 ፕላስ 400 the effect will be 500 which is equal to assets effect ማለት ነው። so the correct answer would be increased by 400,000 which is A ማለት ነው። okay, let's continue with another question. Question number 4. Performing service on account will have the following effect on the components of the basic accounting equation. Look, performing service ነው perform የተደረገው on account ማለት ነው። አገልግሎት በዱቤ የሰጣቸው so two accounts has affected. One account receivable because it has provide on account, so account receivable is affected, and the other account service revenue is also affected. Account receivable is an asset and service revenue it is an income but affect equity. affect የሚያደርገው equity ነው so effectu directly ሄዶ equity ላይ የሚደመር ይሆናል። so በአካውንቲንግ ኢኩዌሽን ፎርም ኢፌክት ስናመጣው አካውንት ሪሲቨብል በመኖሩ ምክንያት አሴት አፌክት ይደረጋል which is አሴት እንዲጨምር ያደርጋል። ሰርቪስ ረቨኑ በመኖሩ ምክንያት ኢኩዊቲ እንዲጨምር ያደርጋል ነው። so asset increase and equity increase የሚሆነው መልስ ይሆናል ማለት ነው which is choice B. okay, let's continue with another question number 5. it says dash is a financial statement that summarizes the amounts of revenue earned and expense incurred by a business over a period. During a given period, earned የምናረገውን revenue እና incurred የምናረገውን expense report የምናደርግበት የስቴትመንት አይነት ምን ይባላል ነው። To do this, first, I understand the 5 part of or types of statement. Income statement, returned earning statement, statements of financial position, statements of cash flow, and notice statement. Income statement, it is a financial statement that reports revenue and expense over a given period of time. It is not for a specific period of time. Revenue and expense report የምናደርግበት statement አይነት income statement ነው or profit or loss statement ብለን እንጠራዋለን። By the way, there are 5 elements of ፋይናንሻል ስቴትመንት የፋይናንሻል ስቴትመንት 5 ኤሌመንቶች አሉት። አሴት፣ ሊያቢሊቲ፣ ኢኩዊቲ፣ ኢንካም እና ኤክስፔንስ። the first 3 elements of financial statement which is asset, liability and equities are statements of financial position elements ተብሎ ሲጠሩ the last 2 income and expenses are the elements of income statement ብለን እንጠራቸዋለን። ኦኬ አሁን ወደ ቻፕተር 2 እንግባ። ቻፕተር 2 አካውንቲንግ ሳይክል ኢን ሰርቪስ ቢዝነስ ኢንተርፕራይዝ ነው። በዚህ ቻፕተር ስለ አካውንቲንግ ሳይክል ስቴፕ፣ ስለ ደብል ኢንትሪ ሲስተም፣ ስለ ወርክ ሺት እና ስለ ፋይናንሻል ስቴትመንት ኢን ሾርት ጥያቄዎችን እያየን እንመልሳለን። ሉክ ኩዌስችን ነምበር 6 the two optional step in the accounting cycle are. by the way አካውንቲንግ ሳይክል ኦፕሽናል እና ማንዳቶሪ የሆኑ ስቴፖችን ይዟል። እዚህ ጋር እንደምታዩት ፍሮም አናላይዝ ከማድረግ ጀምሮ እስከ ፖስት ክሎዚንግ ትሪያል ባላንስ እስከ ማዘጋጀት ድረስ ስቴትመንት ያሉት ስቴፖች ማንዳቶሪ ስቴፕስ ናቸው። ቢዝነስ ትራንዛክሽኑ አናላይዝ ይደረጋል፣ ጆርናል ላይ ጆርናላይዝ ይደረጋል፣ ኤንድ ፖስት ላይ ፖስቲንግ ይደረጋል። ዘን ትሪያል ባላንስ ይዘጋጃል፣ አጀስቲንግ ኢንትሪ አለ፣ አጀስትድ ትሪያል ባላንስ አለ፣ ፋይናንሻል ስቴትመንት፣ ክሎዚንግ ኢንትሪ፣ ፋይናሊ ፖስት ክሎዚንግ ትሪያል ባላንስ ይዘጋጃል። እዚህ ጋር ማንዳቶሪ ያልሆኑ ግን እዚህም ያልተጻፉ 2 ስቴፖች አሉ፣ ወርክሺት እና ሪቨርሲንግ ኢንትሪ የሚባሉ። ሪቨርሲንግ ኢንትሪ አፍተር ፖስት ክሎዚንግ ትሪያል ባላንስ የሚዘጋጅ ነው። ፐርፐዙ ምንድነው? ፎር ዘ ሰብሲኩዌንት ፔሪድ ኦር ፎር ዘ ኔክስት አካውንቲንግ ፔሪድ አካውንቶቹን ሬዲ ማድረግ ነው። ሌላ ፐርፐዝ የለውም። ሶ ኦፕሽናል ነው። ካምፓኒስ ሜይ ዱ ሪቨርሲንግ ኢንትሪ ኦር ሜይ ኖት ማለት ነው። ወርክሺት የምንለው ብዙ ጊዜ አካውንታንትስ እዚህ ከትሪያል ባላንስ አናጀስትድ የሆነ ትሪያል ባላንስ ካዘጋጁ በኋላ አጀስቲንግ ኢንትሪውን፣ አጀስትድ ትሪያል ባላንሱን፣ ፋይናንሻል ስቴትመንቱን ኢዝሊ ኢን ዋን ሺት ለማሳየት ሲፈልጉ ኢዝሊ አካውንቶችን አይደንቲፋይ አድርገው ፋይናንሻል ስቴትመንት ለመስራት እንዲረዳቸው ወርክሺት የሚባል ቴብል ይጠቀማሉ። ሶ ሁለቱ ኦፕሽናል ናቸው፣ ሌሎቹ ማንዳቶሪ ናቸው። ስለዚህ ከተሰጡት ኦፕሽኖች
ኤ ሪቨርሲንግ ኢንትሪ ኤንድ ወርክሺት የሚለው እነዚህ ኦፕሽናል ስቴፖች ናቸው። ኦኬ ሪሌትድ ዊዝ ዘ ሩል ኦፍ ደብል ኢንትሪ ሲስተም እነዚህን ኦብጀክቲቭ አንደርስታንድ ለማድረግ ስለ ዴቢት እና ክሬዲት ሩል ወይም ፕሮሲጀሮች በደንብ ማወቅ ያስፈልጋል። ዴቢት በግራ በኩል መመዝገብ ነው። ክሬዲት ደግሞ በቀኝ በኩል መመዝገብ ነው። ከዚህ የዘለለ ትርጉም የለውም። ባይ ዘ ዌይ it doesn't refer an increasing or decreasing of a specific account አንድን ስፔሲፊክ አካውንት ኢንክሪዚንግ ኦር ዲክሪዚንግ ሳይድም አይወክልም። ለምሳሌ ዴቢት አሴት ኢንክሪዚንግ ልንለው አንችልም ቢኮዝ ለሊያቢሊቲ ዲክሪዚንግም ስለሚሆን ማለት ነው። ሶ ዴቢትን ዲፋይን ስታደርጉ ሌፍት ሃንድ ሳይድ ነው። ክሬዲት ዲፋይን ሲደረግ ራይት ሃንድ ሳይድ ነው። ፎር ኤግዛምፕል question number 7 debit represents ይለናል increase both asset and liability, decrease both asset and liability. To do this, first look at the debit and credit procedure for elements of financial statement. Look, for assets left side አቸው increasing ነው, so debit refer ያደርጋል. right hand side አቸው credit ነው, decreasing ነው. for liabilities debit hand side አቸው decreasing ነው, right hand side አቸው ደግሞ increasing ነው. so in short ይሄን ፕሮሲጀር ለመያዝ assets, expenses and dividends increasing side አቸው debit ነው, decreasing side አቸው credit ነው። እንደምታዩት እዚህ ጋር ማይነስ ፕላስ የሚለው decreasing እና increasing የሚለውን ሪፈር ለማድረግ ነው። whereas liabilities, share capital, retained earning including revenue increasing side አቸው debit credit ነው, ዲክሪዚንግ ሳይዳቸው ደግሞ ዴቢት ነው። በዚሁ መሰረት ዴቢት ማለት ኢንክሪዚንግ አን አሴት ኤንድ ዲክሪዚንግ ኦፍ ሊያቢሊቲ የሚለው ትክክለኛ መልስ ይሆናል ማለት ነው። ሲ question number 8 accounts that normally have debit balance. by the way የአካውንቶች ኖርማል ባላንስ ዲተርማይን የሚደረገው ኢንክሪዚንግ ሳይድ ባለበት ነው። for example for assets, expenses and dividends increasing ሳይዳቸው ዴቢት ነው, ዴቢት ነው, ዴቢት ነው። ሶ ኖርማል ባላንሳቸው ዴቢት ነው ማለት ነው። for others ክሬዲት ነው because increasing ሳይዳቸው ክሬዲት ስለሆነ። ሶ ጥያቄው ዴቢት ኖርማል ባላንስ ያላቸው አካውንቶች እነማን ናቸው ይለናል። for example assets, dividends and expenses እነዚህ አካውንቶች ኖርማል ባላንሳቸው ዴቢት ነው። ሶ question number 8 ዲ ትክክለኛ መልስ ይሆናል ማለት ነው። ኦኬ the other objective in this chapter is complete worksheet ይለናል። worksheet ቅድም እንዳልኩት አካውንታንትስ በተለይ unadjusted trial balance ከሰሩ በኋላ የadjusting ኢንትሪዎችን adjusted trial balanceውን እንደዚሁም easily statements of financial statement ለማዘጋጀት የሚረዱ አካውንቶችን easily identify ለማድረግ የሚጠቀሙት ሺት ነው። እዚህ ጋር እንደምታዩት የመጀመሪያው ኮሎመን የአካውንቶቹ ዝርዝር አለ። አንአጀስትድ ትሪያል ባላንስ ላይ የተወሰዱ አካውንቶች አሉ። በአጀስቲንግ ኢንትሪው የተፈጠሩ አዳዲስ አካውንቶችም ይጨምራሉ። ዘን ትሪያል ባላንስ አለ። ይሄኛው ትሪያል ባላንስ አንአጀስትድ ትሪያል ባላንስ ነው። በዴቢት እና በክሬዲት ተለይቶ ተቀምጧል። እዚህ ጋር አጀስትመንት አለ። አጀስትመንት ዴቢት እና ክሬዲት በአጀስቲንግ ኢንትሪ አፌክት የሚደረጉ አካውንቶች አኮርዲንግሊ ይመዘገባሉ። ዘን አጀስትድ ትሪያል ባላንስ ይኖራል። ዘን ከአጀስትድ ትሪያል ባላንሱ ላይ ደግሞ ኢንካም ስቴትመንት እና ፋይናንሻል ስቴትመንትስ ኦፍ ፖዚሽኖችን መለየት ነው። ይህ ጥያቄ የሚለው ወርክሺት ስታዘጋጁ ኔት ኢንካም በየት በኩል ነው ሪፖርት የሚደረግ? ኢንካም ስቴትመንት ላይም ስቴትመንትስ ኦፍ ፋይናንሻል ፖዚሽንም ነው። ባይ ዘ ዌይ እዚህ ጋር ኢንካም ስቴትመንት ስታዩ ዴቢት እና ክሬዲት ብሎ ለይቷቸዋል። ኢንካም ስቴትመንት ኤሌመንት የምንላቸው ኤክስፔንስስ ኤንድ ሬቨኑ ነው ኦር ኢንካም ማለት ነው ኢን ጀነራል። ሶ በዴቢት ሳይድ የሚቀመጡት በሙሉ ኤክስፔንስስ ናቸው። እዚህ ጋር እንደምታዩቸው 5200፣ 900፣ 1150፣ 40፣ 50 ሶ ኢን ቶታል 7740 ኤክስፔንስ ነው ማለት ነው በዴቢት ሳይድ። በክሬዲት ሳይድ ደግሞ ሬቨኑ ነው፣ ሴልስ ሰርቪስ ሬቨኑ ነው 10600፣ እዚህ ጋር 10600 አለ። ሶ እዚህ ጋር ሬቨኑ 10600 ኢዝ ግሬተር ዛን ኤክስፔንስ ነው። ሶ ምን አለ ማለት ነው? ኔት ኢንካም አለ፣ ኔት ፕሮፊት አለ። ይሄ ኔት ኢንካም ኔት ፕሮፊት በየትኛው በኩል ሪፖርት ይደረግ? ፎር ባላንሲንግ ፐርፐዝ ነው። ባይ ዘ ዌይ እዚህ ጋር ኔት ኢንካም እንደምታውቁት ኢፌክቱ ኢኩዊቲ ላይ ኢንክሪዚንግ ነው። ሶ ኢኩዊቲ ኢንክሪዝ ለማድረግ ደግሞ በክሬዲት ሳይድ ነው የሚመዘገበው። እሱን ሩል አይደለም እዚህ ጋር አፕላይ የምታደርጉት። ሲምፕሊ ይሄ ወርክሺት ቶታሉ ዴቢት እና ክሬዲት ባላንሱ ባላንስ እንዲመጣ
ረቨኑ ሳይዱ ወይም ክሬዲት ሳይዱ 10600 ከመጣ ዴቢት ሳይዱ 7740 ከሆነ ኔት ኢንካም ሲጨምሩባት ከክሬዲት ባላንሱ ጋር ባላንስ ይመጣል። ሶ ፎር ባላንሲንግ ፐርፐዝ ኢን ወርክሺት ኔት ኢንካም በዴቢት ሳይድ ሪፖርት ይደረጋል። ኔት ሎስ ከሆነ ደግሞ በክሬዲት ሳይድ ሪፖርት ይደረጋል ማለት ነው። When we come to the statements of financial position ላይ liabilities, assets and equities report የሚደረጉበት ስቴትመንት ነው እና አሴቶች including dividend because dividend በሪተርንድ earning በኩል የኢፌክቱን statements of financial position ላይ ማሳየት ስላለብን ዲቪደንድን ጨምረን በዴቢት ሳይድ ሪፖርት እናደርጋቸዋለን። በክሬዲት ሳይድ እነ ሊያቢሊቲ ኢኩዊቲ ፓርቶች ሪፖርት ይደረጋሉ። ዘን ፋይናሊ ሰማቸውን ስናይ ክሬዲት ሳይዱ ይሄ ይመጣል፣ ዴቢት ሳይዱ ይሄ ይመጣል። ዲፈረንስ በክሬዲት ሳይዱ 2860 ይጎላል which is net income ናት። በረቨኑ እና በኤክስፔንስ መካከል የነበረችው ዲፈረንስ እቺ ኔት ኢንካም የኢኩዊቲ ባላንስን ትጨምራለች። ኢኩዊቲ ደግሞ ክሬዲት ባላንስ ነው ያለው። ሶ በስቴትመንትስ ኦፍ ፋይናንሻል ፖዚሽን ኔት ኢንካም ኢን ወርክሺት ክሬዲት ሳይድ ነው ሪፖርት የሚደረግ ማለት ነው። ኢፍ ኢት ኢዝ ኔት ሎስ ዘ ሪቨርስ ኢዝ ትሩ። ሶ ኢንካም ስቴትመንት ላይ በዴቢት ሳይድ ሪፖርት ይደረጋል፣ ስቴትመንትስ ኦፍ ፋይናንሻል ፖዚሽን ደግሞ በክሬዲት ሳይድ ሪፖርት ይደረጋል የሚለው መልስ ይሆናል ማለት ነው። ኦኬ፣ በዚህ ቻፕተር ሌላኛው ኦብጀክቲቭ ፋይናንሻል ስቴትመንት አዘገጃጀትን በተመለከተ ነው። ይሄን ለመመለስ እነዚህን ሁለት ጥያቄዎች እንመልከት። ፋይናንሻል ስቴትመንትስ ካን ቢ ፕሪፔርድ ፍሮም ዊች ትራያል ባላንስ? በአካውንቲንግ ሳይክል ወደ 3 የሚጠጉ ትራያል ባላንሶች አሉ። አንአጀስትድ ትራያል ባላንስ አለ፣ አጀስትድ ትራያል ባላንስ አለ፣ ፖስት ክሎዚንግ ትራያል ባላንስ አለ። ከነዚህ 3 ትራያል ባላንሶች ከየትኛው ነው እንደ ሶርስ ተጠቅመን ፋይናንሻል ስቴትመንት የምናዘጋጀው? ለፐብሊክ ዲስክሎዝ የሚደረግ ፋይናንሻል ስቴትመንት የሚዘጋጀው ከየትኛው ትራያል ባላንስ ነው? ኦብቪየስሊ ይሄ ከአጀስትድ ትራያል ባላንስ ነው። አንአጀስትድ ላይ ሊሆን አይችልም ቢኮዝ ባላንሶቹ አጀስት የተደረጉ አይደሉም። የማቺንግ ፕሪንሲፕልን አፕላይ ያደረግንበት የአጀስትመንት ሂደት የለም ማለት ነው። ባላንሶቹ አናፕዴት የተደረጉ ናቸው። ሶ የአንአጀስትድ ትራያል ባላንስ መልስ ሊሆን አይችልም። ፖስት ክሎዚንግ ትራያል ባላንስ የሚይዘው አካውንቶች አሴት፣ ሊያቢሊቲ እና ኢኩዊቲ ብቻ ነው። ሶ ፉል ፋይናንሻል ስቴትመንት ማዘጋጀት አንችልም እዚህኛው ላይ። ሶ ዘ ኮሬክት አንሰር ኢዝ ኤ ይሆናል ማለት ነው። ሌላኛው ጥያቄ አጀስቲንግ ኢንትሪ አር ሜድ ቱ ኢንሹር ዛት። አጀስቲንግ ኢንትሪ በአካውንቲንግ ሳይክል አንአጀስትድ ትራያል ባላንስ ካዘጋጀን በኋላ አንዳንድ አካውንቶች ስፔሲፊካሊ ይሄ ዲፈራል አካውንትስ ኤንድ አክሩዋል የምንላቸው አካውንቶች ሚኒንግ ፕሪፔመንት ወይም ኢን አድቫንስ ሪሲፕት ካለ ቀድመን የከፈልነው ነገር ካለ ሰርቪሱ ፎር ዘ ሳብሲኩዌንት ፔሪድ የምንቀበለው ሆኖ ክፍያውን ቀድመን ልንከፍል እንችላለን። አንዳንዴም ሰርቪሱን ፎር ዘ ኔክስት ፔሪድ የምንሰጠው ሆኖ ገንዘብ ቀድመን ልንቀበል እንችላለን። አንዳንዴም ካሽ ላንከፍል እንችላለን ሰርቪሱን ተቀብለን። ምናልባትም ደግሞ አንዳንዴ አገልግሎቱን ሰጥተን ገንዘቡን ላንሰበስብ እንችላለን። እንደዚህ አይነት ትራንዛክሽኖች ሲኖሩ አጀስቲንግ ኢንትሪ ያስፈልጋቸዋል ነው። ሚኒንግ ፎር ዘ ከረንት ፔሪድ ሪፖርት ስናደርግ ባላንሳቸው አፕዴት መደረግ መቻል አለበት። ኮሬክት ባላንሳቸው ሪፖርት መደረግ አለበት። ሌላኛው ጥያቄ አጀስቲንግ ኢንትሪ አር ሜድ ቱ ኢንሹር ዛት ይለናል። አጀስቲንግ ኢንትሪ አንአጀስትድ ትራያል ባላንስ ካዘጋጀን በኋላ የምናዘጋጀው የኢንትሪ አይነት ነው። ፐርፐዙ ምንድን ነው? ፋይናንሻል ስቴትመንት ላይ ሪፖርት የምናደርጋቸው ኤሌመንቶች ወይም አካውንትስ ባላንሳቸው አፕዴት መደረግ አለበት። ሚኒንግ ለምሳሌ ዱሪንግ ኤ ስፔሲፊክ ፔሪድ ኦፍ ታይም ኢንከርድ የተደረገ ኤክስፔንስ ፎር ዘ ሳብሲኩዌንት ፔሪድ ፖስትፖንድ መደረግ የለበትም። ፎር ዘ ከረንት ፔሪድ ሪፖርት መደረግ አለበት። እርን የተደረገ ረቨኑም ካለ በዛው ፔሪድ ሪፖርት መደረግ አለበት፣ ፐርፎርም የተደረገውን ጨምሮ ማለት ነው። አንዳንዴ ፐርፎርም ሊደረግ ይችላል ኢን ዘ ከረንት ፔሪድ በት ካሽ ሜይ ቢ ኮሌክትድ ኢን ዘ ኔክስት ፔሪድ ሊሆን ይችላል። ኤክስፔንሱ በዚህ ዓመት ኢንከርድ የሆነ ሊሆን ይችላል በት ዘ ካሽ ሜይ ቢ ፔይ ኢን ዘ ኔክስት ፔሪድ ሊሆን ይችላል። እንደዚህ አይነት ትራንዛክሽኖች ካሉ አጀስት ያስፈልጋል ነው። that's why expense are recognized in the period in which they are incurred እንላለን and revenue are recorded in which they are performed or earned እንላለን። in other words maintain matching principle ነው የሚለን። so ኤም ቢም ትክክል ነው። ሲም
የኢንካም ስቴትመንትም ፋይናንሻል ፖዚሽን ስቴትመንታችን ላይ ሪፖርት የሚደረጉት ባላንሶች አፕዴት መደረግ አለባቸው ነው የሚለን። ሶ the correct answer is all D ይሆናል ማለት ነው። ኦኬ ወደ ቻፕተር 3 ስንመጣ ቻፕተር 3 አካውንቲንግ ሳይክል ፎር መርቻንዳይዚንግ ቢዝነስ ነው። በዚህ ቻፕተር ውስጥ መረዳት የሚኖርባችሁ በመርቻንዳይዚንግ ቢዝነስ ታይፕ ያ ማለት ሪሴሊንግ አክቲቪቲ ላይ ኢንቮልቭ ያደረገ የቢዝነስ አይነት ነው። እቃዎችን ይገዛል ዘን ይሸጣል። ሶ ፐርቻይዝ ትራንዛክሽን ውስጥ ኢንቮልቭ ያደርጋል፣ ሴልስ ትራንዛክሽን ላይም ኢንጌጅ ያደርጋል ማለት ነው። ሁለት አይነት የኢንቨንተሪ ሲስተሞች አሉ፣ ፔሪዮዲክ ኢንቨንተሪ ሲስተም እና ፐርፔቹዋል ኢንቨንተሪ ሲስተም። ሲምፕሊ ፐርፔቹዋል ማለት ኮንቲኒየስ ማለት ነው። ፔሪዮዲክ ማለት ደግሞ የሆነ ቀን ኦን ስፔሲፊክ ዴት ማለት ነው። ሶ ፐርፔቹዋል ሲስተም ካልን whenever sales is occurred cost of goods sold will be recognized። ሽያጭ በተፈጸመ ቁጥር cost of goods sold ይመዘገባል ነው። ሶ ቁጥር እጃችሁ ላይ የቀረው ምን ያክል ኢንቨንተሪ እንደሆነ ምን ያክሉን እንደሸጣችሁ ይታወቃል። ፔሪዮዲክ ግን you can't determine the inventory on hand whenever sales is occurred because cost of goods sold is not recognized unless you should take what the physical count at the end of the period ማለት ነው። የፊዚካል ካውንት ካላደረግን በስተቀር የእጃችን ላይ ያለውን የተሸጠውን ማወቅ የማንችልበት የኢንቨንተሪ ሲስተም ነው። ሌላ አካውንቲንግ ትሪትመንቱ ላይ ፎከስ ማድረግ ስላለብን ፐርፔቹዋል ሲስተም ላይ ኢንቨንተሪ ግዢ ሲፈጸም፣ ፍራይት ኮስት የትራንስፖርቴሽን ክፍያ ሲኖር፣ ፐርቻይዝ ሪተርን ኤንድ አላዋንስ ኬዝ ሲኖር፣ ፐርቻይዝ ዲስካውንት ሲኖር የምትጠቀሙት አካውንት ኔም መርቻንዳይዝ ኢንቨንተሪ ነው። ፔሪዮዲክ ኢንቨንተሪ ሲስተም ላይ ግን እዚህ ጋር ለገለጽኳቸው ትራንዛክሽኖች በሙሉ የተለያየ አካውንት ነው የምትጠቀሙት። ለምሳሌ ፐርቻይዝ ኦፍ ኢንቨንተሪ ከሆነ ፐርቻይዝ የሚባል አካውንት ነው። ፍራይት ኮስት ከሆነ ፎር ኤግዛምፕል ባየር ፔይ ያደረገው ፍራይት ኮስት ከሆነ ፍራይት ኢን ይባላል። ሴለር ከሆነ ፍራይት አውት ወይም ደግሞ ደሊቨሪ ኤክስፔንስ እንለዋለን። ሪተርን ከሆነ ፐርቻይዝ ሪተርን ኤንድ አላዋንስ፣ ዲስካውንት ከሆነ ፐርቻይዝ ዲስካውንት ይኖረናል ማለት ነው። ሶ ሴፓሬት አካውንት ነው የምንጠቀመው ፔሪዮዲክ ኢንቨንተሪ ሲስተም ላይ። ሶ ኩዌስችን ነምበር 12 under a periodic inventory system acquisition or purchase of merchandise የኢንቨንተሪ ግዥ ምን ተብሎ ነው በዴቢት የሚመዘገበው ነው የሚለን። ፔሪዮዲክ ኢንቨንተሪ ሲስተም ነው። ሶ መርቻንዳይዝ ሊሆን አይችልም። መርቻንዳይዝ ኢንቨንተሪ የፐርፔቹዋል ነው። ኮስት ኦፍ ጉድ ሶልድ ሊሆን አይችልም ቢኮዝ ግዥ ነው እያለን ያለው። አካውንት ፔብል ሊሆን አይችልም ቢኮዝ ግዥ ነው ፕላስ ዴቢት የሚሆነው ፓርት እያለን ያለን። ምናልባት በዱቤ ከሆነ የተገዛው አካውንት ፔብል ኦን ክሬዲት ሊሆን ይችላል። ነገር ግን ዴቢት ስለሆነ እያለን እየጠየቀን ያለው ፐርቻይዝ አካውንት የሚለው ትክክለኛ መልስ ይሆናል ማለት ነው። ኦኬ ኩዌስችን ነምበር 13 the cost of goods sold is determined and recorded each time a sales occur። ሎክ ሴልስ በተፈጸመ ቁጥር ወይም ሽያጭ አፕን ባረገ ቁጥር ኮስት ኦፍ ጉድ ሶልድ ሪከርድ የሚደረግበት በየትኛው የኢንቨንተሪ ሲስተም አይነት ነው? ኦብቪየስሊ ፐርፔቹዋል ኢንቨንተሪ ሲስተም ነው። ሌላው what is the primary difference between periodic and perpetual inventory system ነው። let's see each. Periodic system keeps a record showing the inventory on hand at all time no unless physical count ካልወሰድን በስተቀር all time ልናውቀው አንችልም። so a false ነው። Periodic system provides an easy means to determine inventory shrinkage. look inventory shrinkage ማለት by the way በሰራተኞች ስርቆት ሊሆን ይችላል፣ ስቶር ሲደረግ ዳሜጅ ሆኖ ሊሆን ይችላል። በተለያዩ ምክንያቶች የከሰርነው የኢንቨንተሪ አይነት ነው ወይም የኢንቨንተሪ ኮስት ነው። ኢንቨንተሪ ሽሪንኬጅ ኦር ኢንቨንተሪ ሎስ ይባላል። ይሄን ማወቅ የሚቻለው ፐርፔቹዋል ኢንቨንተሪ ሲስተም ስንጠቀም ነው። ቢኮዝ ፐርፔቹዋል ኢንቨንተሪ ሲስተም የገዛነው የሸጥነው እጃችን ላይ ያለው ቡክ ሌጀራችን ላይ ሪከርድ ስለሚደረግ ባላንስ አለን፣ ቡክ ሌጀር ባላንስ አለን። ሶ ኢዚሊ ስቶር ላይ ያለውን ኢንቨንተሪ ካውንት ብናደርግ ኮምፔር አድርገን ኢንቨንተሪ ሽሪንኬጅን ዲተርማይን ማድረግ እንችላለን ማለት ነው። በፔሪዮዲክ ኢንቨንተሪ ሲስተም ግን ቡክ ሌጀር የለንም። ሶ ካውንት ብናደርግም ምን ያክሉን በኢንቨንተሪ ሽሪንኬጅ ምክንያት ሎስ እንዳደረግን ማወቅ አንችልም። ቶታሊ እንደ ሽያጭ ተደርጎ ነው የሚቆጠረው። ሶ ቢም ትክክለኛ መልስ አይሆንም። ፔሪዮዲክ ሲስተም ሪከርድስ ዘ ኮስት ኦፍ ዘ ሴል ኦን ዘ ዴት ዘ ሴል ኢዝ ሜድ። ይሄም አይሆንም ኦልሬዲ ስላየ ነው ማለት ነው። ዲን እንመልከተው። ፕሮባብሊ ዲ ነው መልስ የሚሆነው።
periodic system determines the inventory on hand only at the end of the accounting period. Yes, it is through physical count ማለት ነው። so ዲ ትክክለኛ መልስ ይሆናል። በዚህ ቻፕተር ስለ ማኑዋል አካውንት ሲስተም እና አካውንቲንግ ሲስተም እና ስለ ኮምፒውተራይዝድ አካውንቲንግ ሲስተም ኮምፓሪዥን የተወሰኑ ፖይንቶችን መውሰድ አለባችሁ። but in general በሲምፕል ማኑዋል አካውንቲንግ ሲስተም ላይ እነዚህ ስፔሻል ጆርናሎች እና ሳብሲዲያሪ ሌጀር የምንላቸው አካውንቶችን እንጠቀማለን። ፎር ኤግዛምፕል if the transaction is sales transaction የሽያጭ ትራንዛክሽን ከሆነ ካሽ ሪሲፕት ጆርናል ይኖረናል ኤንድ ረቨኑ ጆርናል ይኖረናል። ከዚህ ጋር ተያይዞ ደግሞ አካውንት ሪሲቨብል ሳብሲዲያሪ ሌጀር ይኖረናል ማለት ነው። ግዢ ከሆነ ደግሞ ፐርቻይዝ ሲሆን ፔይመንት ኦፍ ካሽ የሚባል አንድ ጆርናል ይኖረናል ኤንድ ፐርቻይዝ የሚባል ሌላኛው ጆርናል ይኖረናል። ከነዚህ ጋር ሊንክ የምታደርጉት ደግሞ አካውንት ፔብል ሳብሲዲያሪ ሌጀር ይኖረናል ማለት ነው። ሌላው የኮምፒውተራይዝድ ሲስተም ሪላቲቭ ቱ ማኑዋል አካውንቲንግ ሲስተም ሲነጻጸር በጣም ሞር አኩሬት የሆነ ዴታ ፕሮቫይድ ለማድረግ ይጠቅማል። የሪከርድ ኪፒንግ ፕሮሰሱ ኤሌክትሮኒክስ ነው። ሶ ሞር አኩሬት የሆነ ኢንፎርሜሽን ፕሮቫይድ ለማድረግ ይጠቅማል ማለት ነው ከማኑዋል አካውንቲንግ ሲስተም አንጻር ማለት ነው። ሌላኛው ቻፕተር 5 ነው። ቻፕተር 5 ስለ ካሽ ነው የምናወራው። ሪሲቨብል ነው ኦልሬዲ ኢንተርሚዲየት አካውንት ዋን ላይ በቀጣይ ቪዲዮ ስለማሳያችሁ ማለት ነው። ሶ ካሽ እንደምታውቁት ካሉት አሴቶች the most exposed for embezzlement or misuse የሚባል አሴት ነው። ለስርቆት ለማጭበርበር የሚመች የአሴት አይነት ነው። ሶ ስትሮንግ የሆነ ኢንተርናል ኮንትሮል ሜካኒዝም ያስፈልገዋል። ለምሳሌ ኩዌሽን ነምበር 15 እንመልከት። the use of pre-numbered check in dispersing cash is an application of the principle of ይለናል። ካሽ በቼክ በምንከፍልበት ወቅት የቼክ ፕሪ-ነምበርድ መያዝ ምን አይነት የኮንትሮሊንግ ሲስተም ነው? ብዙ አይነት የኮንትሮሊንግ ሲስተሞች አሉ። ለምሳሌ ፊዚካሊ ኮንትሮል ማድረግ አሴቱን፣ ሴግሪጌሽን ኦፍ ዲዩቲ ኃላፊነቶችን ከፋፍሎ መስጠት። ለምሳሌ ካሽን ኮሌክት የሚያደርግ ካሽ ፔመንት የሚፈጽም ሪከርድ አካውንታንቱ ወይም ደግሞ የሂሳብ ስራዎቹ ላይ ኢንቮልቭ የሚያደርጉት አካላት ሴግሪጌሽን ኦፍ ዲዩቲ ሊኖራቸው ይገባል ነው። ምክንያቱም የተለያዩ ስራዎች በአንድ ሰው ከተሰሩ ለኢምፐዝመንት ተጋላጭ ስለሚሆኑ። የኤስታብሊሽመንት ኦፍ ሪስፖንሲቢሊቲ ሌላኛው የኢንተርናል ኮንትሮል ሜካኒዝም ነው። ዩዚንግ ባንክ ሲስተምን መጠቀም ቢኮዝ ኤቭሪ ካሽ ሪሲፕት ኤንድ ፔመንት ፓስ ትሩ ባንክ የሚባል የሲስተም መጠቀም አንድ ነገር ነው። ምክንያቱም በእጅ ኦን ሃንድ ፍሎው የሚያደርግ ካሽ ሊሚትድ ይሆናል ማለት ነው። ሶ ኢምፐዝልመንቱን ኦር ሚስዩዝን እንታደገዋለን። ለዚህ ግን ትክክለኛ መልስ የሚሆነው ዶክመንቴሽን ፕሮሲጀር ነው። ክፍያ የምንከፍልባቸው ሪሲቶች፣ ቼኮች ፕሪ-ነምበር አድርገን ሴሪያል ነምበራቸውን ዶክመንት አድርገን ማስቀመጥ የዶክመንቴሽን ፕሮሲጀር ፓርት ነው። ሶ ይሄኛው ሌላኛው የኢንተርናል ኮንትሮል ሜካኒዝም ነው ማለት ነው። ከኢንተርናል ኮንትሮል ሜካኒዝም ኦቨር ካሽ ጋር ተያይዞ ብዙ ጊዜ የሚነሳው ባንክ ሪካውንስሌሽን ነው። ቢኮዝ ምናልባት ካምፓኒው እያንዳንዱ ካሽ ሪሲፕት ኤንድ ካሽ ፔመንቱ ስሩ ባንክ ሲስተም እንዲያልፍ ከፈለገ መንዝሊ ሊሆን ይችላል ወይም ደግሞ ባዮዊክሊ ሊሆን ይችላል ኦር በየ6 ወሩ ሊሆን ይችላል። ዋትኤቨር ዘ ዴት ግን ባንክ ስቴትመንት ይልካል። ለማን? ለካምፓኒው ማለት ነው። ይሄ ባንክ ስቴትመንት ምንድን ነው የሚያሳየው? በዛ ካምፓኒ አካውንት የባንክ አካውንት ዲዩሪንግ ስፔሲፊክ ፔሪድ ምን እንደተከናወነ፣ ምን ወጪ ምን ገቢ እንደተደረገ የሚያሳይ መግለጫ ስቴትመንት ይልክለታል። አዘሴም አካውንታንቱ የካምፓኒው አካውንታንት ደግሞ የዛን ካምፓኒ የካሽ ሌጀር ወይም ቡክ ያይና ባላንስ ካልመጣ ቢኮዝ አንዳንድ ካሽ ፔመንት ወይም ካሽ ሪሲፕቶች በባንኩ ሪከርድድ ሆኖ በካምፓኒው ያልተመዘገቡ ካምፓኒው መዝግቧቸው ባንኩ ያልመዘገባቸው ሊኖሩ ስለሚችሉ ኢምባላንስ ይመጣል። ያንን ኢምባላንስ ሜክ ቱ ሪካውንስል ማድረግ ባንክ ሪካውንስሌሽን ነው። ለምሳሌ ኢን ባንክ ሪካውንስሌሽን ዲፖዚት ኢን ትራንዚት ብዙ ጊዜ የሚነሳ አንደኛው ኬዝ ነው። ምን ማለት ነው? ዲፖዚት ኢን ትራንዚት የሚባለው ካምፓኒው ቡክ ሌጀሩ ላይ ሪከርድ አድርጎታል። ነገር ግን ወደ ባንኩ ዲፖዚት ለማድረግ ሲሄድ ባንኩ በዚህኛው ሪፖርቲንግ ፔሪድ ወይም ደግሞ በዚህ ባለፈው የባንክ ስቴትመንት ፔሪድ ያልተጠቃለለ ሊሆን ይችላል ይሄ ዲፖዚት።
ኦልሬዲ ግን በካምፓኒው ሪከርድ ተደርጓል፣ አድ ተደርጓል። ባንኩ አልመዘገበውም ማለት ነው። ስለዚህ ባንክ ሪኮንሲሊዬሽን ስንሰራ ዲፖዚት ኢን ትራንዚት የተባለችዋን ኬዝ በባንክ ባላንሱ በኩል መደመር አለባት። ትክክለኛ መልስ የሚሆነው አድ ቱ ዘ ባንክ ባላንስ። ሁለት ባላንስ ነው ያለን ባንክ ሪኮንሲሊዬሽን ስንሰራ። ባይ ዘ ዌይ ኢን ዘ ቶፕ ባላንስ አኮርዲንግ ቱ ባንክ ስቴትመንት ነው። የባንክ ስቴትመንቱ እንደሚያሳየው የተገለጸው ባላንስ አለ። ከታች ደግሞ በካምፓኒ ወይም በቡክ ባላንሱ በኩል ያለውን ባላንስ እናስቀምጣለን። ስለዚህ እቺ ዲፖዚት ኢን ትራንዚት የተባለችው አማውንት በባንክ ባላንሱ በኩል ተደማሪ ትሆናለች ማለት ነው። ሌላው እዚሁ ቻፕተር ፕሪንሲፕል ኦፍ አካውንቲንግ ፕሪንሲፕል ኦፍ ካሽን በተመለከተ ስናይ ብዙ ጊዜ በባንክ በኩል የከስተመር አካውንት ምን ተብሎ ሊመዘገብ ይችላል ተብሎ ሊጠየቅ ይችላል። ባንኩ የከስተመሩን አካውንት ሊያቢሊቲ ብሎ ነው የሚመዘግበው። ካስታውሳችሁ ባንክ ለምሳሌ ብር ስታወጡ በሜሴጅ ዩር ባንክ ባላንስ አካውንት ኢዝ ደቢትድ ነው የሚለው። የባንክ ባላንስ አካውንታችሁ ደቢት ሆነ ሚኒንግ እሱ ከሊያቢሊቲ አንጻር ስለሚያየው ብር ዊዝድሮው ስታደርጉ ከእናንተ ያለበት ላይ የቀነሰለት ነው። ዲፖዚት ስታደርጉ ደግሞ ክሬዲት ሊሆን ነው የሚላቸው ቢኮዝ እዳ የጨመረ እያለ ነው። እንደ ሊያቢሊቲ ነው የሚመዘግበው። መልሱ ዲ ይሆናል ማለት ነው። ኩዌሽን ነምበር 18 ባንክ ስቴትመንት ምን ማለት ነው? ኦልሬዲ ቅድም ስላወራ ነው። ምናልባት ቀጥታ ወደ መልሱ መሄድ ሳይቻል አይቀርም። ዲ ነው ሊሆን የሚችለው መልሱ። ባንክ ስቴትመንት ኢት ሾውስ ዘ አክቲቪቲ ዛት ኢንክሪዝድ ኦር ዲክሪዝድ ዘ ካምፓኒስ አካውንት ባላንስ ዱሪንግ ኤ ስፔሲፊክ ፔሪድ ኦፍ ታይም። የአንድን ካምፓኒ አካውንት ባላንስ ኢንክሪዚንግ ኤንድ ዲክሪዚንግ የሚያሳይ የስቴትመንት አይነት ነው። እዚሁ ጋር ግን መጨመር ካስፈለገ ብዙ ጊዜ ክሬዲት ሚሞራንደም እና ዴቢት ሚሞራንደም የሚባል አለ። ባንክስ ለካምፓኒስ የሚያሳውቁበት ሌተር ነው። ለምሳሌ ላይክ ሜሴጁ እንደማለት ነው። ለምሳሌ የብሩ ስታወጡ ልክ ሜሴጅ ሲደርሳችሁ ደቢት ሆኗል ሲል ደቢት ሚሞራንደም ነው ያ። ክሬዲት ሲሆን ደግሞ ክሬዲት ሆኗል ባላንሳችሁ ሲል ክሬዲት ሚሞራንደም ነው። በኤኒ ሚንስ የካምፓኒው አካውንት ባላንስ ሲጨምር በክሬዲት ሚሞራንደም ነው ኖቲፋይ የሚያደርገው፣ ሲቀንስ ደግሞ በዴቢት ሚሞራንደም ነው። ለምሳሌ ባንኩ ሰርቪስ ቻርጅ ሲቆርጥ ለካምፓኒው ለሰጠው አገልግሎት የአገልግሎት ክፍያ ሲቆርጥ በምንድነው ሪፖርት የሚያደርገው ካልን በዴቢት ሚሞራንደም ነው። ቢኮዝ ይቺ ባንክ ሰርቪስ ቻርጅ የካምፓኒውን አካውንት ባላንስ የምትቀንስ በመሆኗ ማለት ነው። ምናልባት ከካምፓኒው ካስተመር ደግሞ ኦን ቢሃፍ ኦፍ ካምፓኒስ ባንኩ ኮሌክት ቢያደርግ የሆነ ርዕሰበብል በዛ ርዕሰበብል ምክንያት የካምፓኒው አካውንት ባላንስ ይጨምራል። እንደነዚህ አይነት መረጃዎች ደግሞ በክሬዲት ሚሞራንደም ኖቲፋይ ይደረጋል ማለት ነው። ውድ የፊደል ሚዲያ ተከታታዮች ለዛሬ ያዘጋጀንላችሁ የዩኒቨርሲቲ መውጫ ፈተና ሞዴል ይሄን ይመስላል። በቀጣይ በሌሎች ኮርስ ስንገናኝ